እድሜያቸው ከጽንስ እስከ 6 ዓመት ያሉ ህጻናት በአካል በአእምሮና በስነ ልቦና ጤናማ ሆነው እንዲያድጉ ማስቻል ማህበራዊ እድገታቸውን እንዲጠናከር ማድረግ ለአንድ ሀገር ሁለንተናዊ እድገት ወሳኝ ነው። ጥራት ያለው የቀዳማይ ልጅነት እድገት መዳበር ላይ የሚደረገው መዋለ ንዋይ ፍሰት በኢኮኖሚ በማህበራዊ ግንኙነት እንዲሁም በፖለቲካው መስክ በቀጣይ ለሚኖረው የትውልድ ግንባታ ላይ አበርክቶ የላቀ ነው። ትውልዱ በአእምሮና በአካል እንዲዳብር አድርጎ መስራት ካልተቻለ አሁን በተለያዩ አካባቢዎች የሚታየው ጫፍ ይወጣ ያስተሳሰብ ልዩነቶች የዚህ ማሳያ ናቸው። ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት የአዲስ አበባ ከተማ የስትራቴጂክ ፕሮግራሞች አስተዳደር ጽህፈት ቤት ኃላፊ ዶክተር ኢንጂነር እሸታየው ክንፉም ይህንኑ ሀሳብ ያጠናክራሉ። ሰው የሁለት ነገር ውጤት ነው። ባዮሎጂካሊ ከቤተሰቦች የሚወርሰው የጂን ውጤት ነው። ከዛ ውጭ ግን የኢንቫይሮንመንት ወይም የከባቢ ውጤት ነው። ከተሞቻችንን እያስተካከልንበት የምንሄደው መንገድ ስብዕናን የመገንባት፣ ማህበራዊ መስተጋብርን የመገንባት እንዲሁም የሰውን ማንነት በተወሰነ ደረጃ ሼፕ የማድረግ አቅም አላቸው። ከዚህ አንጻር ባለፉት ዓመታት የመጣንበት መንገድ ዋጋ አስከፍሎናል። አንዱ ነገር የትውልድ ስብራት ማህበራዊ ፍትህ ነው። የትውልድ ስብራት የምንለው ትውልዱ በትክክለኛው መንገድ ሊያድግና ሊሰራ በሚገባው መንገድ ካልተሰራና ከተንጋደደ የሚመጣ ውጤት ነው። ማህበራዊ ሚዲያን ለበጎ ዓላማ ማዋል ከራስ አልፎ ለሀገር ግንባታ አስተዋጽኦ የሚያበረክተውን ያህል ከዚህ በተቃራኒው የአብሮነትንና ባህልን እሴት የሚሸረሽሩ መረጃዎችን በማሰራጨት ወጣቱ ሙሉ ጊዜውን እንዲያጠፋ በማድረግ ለጥላቻ እንዲነሳሳ ምክንያት ሆኗልም ይላሉ ዶክተር ኢንጂነር እሸታየው። ትውልዳችንን ቲክቶክ ላይ ተከል ነው። ትውልዳችንን ዩቲዩብ ላይ ተከል ነው። ትውልዱን ፌስቡክ ላይ ተከል ነው። ትውልዱን ፌዝ ላይ ተከል ነው። የፈጣሪዎቹ እንደዛ አልነበረም። እነሱ ሻይ ቤት ቁጭ ሲሉ ሊስቁበት እንጂ እድሜ ዘመናቸውን ቀንና ሌሊታቸውን ሊፈጁበት አይደለም የሚሰሩት። ትውልዱ ሀገሩ እንዳይወድ አደረግ ነው። ቁሳዊ እንዲሆን አደረግ ነው። ይህንን ጉዳይ ለመቀነስ ታዲያ አዲስ አበባ ከተማ የነገ ተስፋ የሆኑ ህጻናትን ሁለንተናዊ እንክብካቤና እድገት እንዲያገኙ ልዩ ትኩረት ሰጥቶ የሚሰራ የነገ ተስፋ ህጻናት ለአዲስ አበባ የተሰኘውን የልጅነት እድገት ልማት ፕሮግራምን መጋቢት 2013 ዓመተ ምህረት ይፋ ማድረጓ ይታወሳል። ይህ ላለፉት 2 ዓመታት ከተማዋ ተግባራዊ ያደረገችው የቀዳማይ ልጅነት ልማት ፕሮግራም ውጤታማ ሆኖ በመላ ሀገሪቱ እንዲስፋፋ አስተዳደሩ እየተጋ ይገኛል ብለዋል ዶክተር ኢንጂነር እሸታየው። ስለዚህ ከባለፈው ዓመት ጥቅምት ጀምሮ ስትራቴጂክ ጎል ተደርጎ በሴክተሮች በባለቤትነት የሚተገበረው እንዳለ ሆኖ ስራውን ግን በማስተባበርና በመደገፍ ረገድ የሚመራ ስትራቴጂክ ፕሮግራሞች ጽህፈት ቤት አቋቁሞ ነው የተጀመረው። ይህ ተግባር ላለፉት 1 ዓመት በትልቅ ስኬል ሲተገበር ቆይቷል። ባለፉት 2 ዓመታት ደግሞ በቀደሙት 2 ዓመታት በሙከራም በጅምርም ደረጃ የነበረ ፕሮግራም ነው። አሁን በሙሉ ስኬል መተግበር ስንጀምር ውጤት ማፍራት ጀመረ። ከተማዋ ያልነበራትን አዳዲስ ገጽታዎች ማልበስ ጀመረ። የተረሳውን የእድሜ ክልል ማስታወስ ጀመረ። በዛ የእድሜ ክልል ውስጥ ደግሞ ሊረጋገጡ የሚገባቸውን የእድገት እና የቀዳማይ ልጅነት ልማት ውጤቶች ማስመዝገብ ጀመረ። በትውልድ ግንባታ ላይ እየታዩ ያሉ ስብራቶችን ማከም እንዲቻለው ቀጣይ በልማቱ ተሳታፊ ትውልድን በመፍጠር ረገድ የፕሮጀክቱን ገቢራዊነትንም እንዲህ ያብራራሉ። አንዱ ፖለቲካዊ ምክንያት ነው። ፖለቲካዊ ምክንያቱ ምንድነው? ማንም የከተማ አስተዳደሩ ነዋሪ ከተማ ከምታካሄዳቸው ልማት ትሩፋት እንዳይቀር ወይም ደግሞ ከልማት ማንም ተጠቃሚ ሳይሆን እንዳይቀር የሚል አቋም አለ። የምዕተ ዓመቱ የልማት ግብም ስለሆነ ከዚህ አንጻር ይህ የእድሜ ክልል ከከተማችን ነዋሪዎች የ1.4 ሚሊዮን ስለሚሸፍን 1.1 ደግሞ ልዩ ትኩረት ስለሚፈልጉ ከነዛ ውስጥ ደግሞ 330 ሺው ዝቅተኛ ኢኮኖሚ ልጆች ስለሆኑ ከልማት ትሩፋቱ ወደኋላ ሊቀሩ በፍጹም ሊጎዱ የሚችሉበት እድል ስላለ ያንን መድረስ ያስፈልጋል የሚል ፖለቲካዊ እርምጃ ተወስዷል። ስለዚህ ያለፈውን ለማረም በእውነተኛው የልጆች አስተዳደግና የሁለንተናዊ እድገት መሰረት ላይ የታነጸ ትውልድ ገንብቶ የሀገርን መሰረት ማደስ ያስፈልጋል የሚል አቋም ተወስዷል። በከተማዋ ተግባራዊ ከተደረገው የቀዳማዊ ልጅነት ልማት ፕሮግራም አካል የሆነው የህጻናት ማቆያም ለእናቶች እፎይታን እየሰጠ እንደሆነ ይነሳል። ልጆች ሰሪዎች ሲገናኙ ይጠነክራሉ፣ ይጫወታሉ፣ አይምሯቸው ነጻ ይሆናል ራሱ እና በጣም ደስ የሚለው ልጄን አስቀምጬ ስራም ሆነ ጉዳይ ጋም ሆነ የፈለግኩት ቦታ ደርሼ እመጣለሁ ያለ ሀሳብ ያደጉበት የተወለዱበት ግቢ አስቀምጠን እንሄዳለን።
የቀዳማዊ ልጅነት ለቀት ማዕከል ለማቋቋም የሚረዳ የቀዳማዊ ልጅነት ለቀት ስትራቴጂ ወደ ጥናት መርሃ ግብር ላይ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አበቤ አዲስ አበባ ልጆቿን የምታሳድግ ምርጥ የአፍሪካ ከተማ እንድትሆን የከተማ አስተዳደሩ ቀዳሚ አጀንዳ ነው ብለዋል። The future for our generation. የልጅነት እድገት መርሃ ግብር በአዲስ አበባ ከተማ አስተዳደር የከተማ ራዕይ ማዕከላዊ ስፍራ ይዟል። አዲስ አበባን ልጆችን በማሳደግ ምርጧ የአፍሪካ ከተማ የማድረግ አላማችን ያስተዳደራችን ግንባር ቀደም አጀንዳ ነው። Our legacy goal stated as making Addis Ababa the best African city to raise children. ህጻናት በአካልና በአእምሮ መልካም ስብዕና ተላብሰው እንዲያድጉ በሚደረገው ጥረት ላይ ሁሉም የበኩሉን ድርሻ እንዲወጣም ጥሪ ቀርቧል። ስለዚህ መንግስት ፖለቲካሊ ቁርጠኛ መሆን አለበት፣ ቤተሰብ ባለቤት መሆን አለበት። እዚህ ፕሮግራም ልጆች እንዲሳተፉ ድል መስጠት አለበት። ዋጋ መክፈል ይጠይቃል። ትንሽ ጊዜ እስኪለመድ፣ ባህል እስኪሆን፣ ስርዓት እስኪሆን ድረስ ሴክተሮች በሙሉ የኔ ብለው ኢኮሊ መግባት አለባቸው። ሌሎች ደግሞ ደጋፊ ድርጅቶች እንዳልኩ የትውልድ ጉዳይ ዓለም ጉዳይ አድርገው ይወስዱታል። እንደዚህ ነው አዲስ አበባን ሰክሰስፉል ያደረግነው መሆን የጀመረችው ብሎ መውሰድ ይቻላል።